የኢየሱስ ክርስቶስ የልደት በዓልን በድምቀት ለማክበር ዝግጅት ማድረጋቸውን በስልክ ያነጋገርናቸው የላሊበላ ከተማ ነዋሪዎች ተናገሩ። በዞኑ ባለፉት ወራት ተፈጥሮ የነበረው አለመረጋጋት አሁን ላይ ወደ ሰላማዊ እንቅስቃሴ መመለሱን ያስታወቀው የሰሜን ወሎ ዞን አስተዳደር በበኩሉ በዓሉ ያለምንም የጸጥታ ስጋት ሃይማኖታዊ ስርዓቱን በጠበቀ መንገድ እንዲከበር ሙሉ ዝግጅት ማጠናቀቁን ገልጿል። አሁን ላይ እንግዶችም እየገቡ መሆኑን የዞኑ አስተዳደር አስታውቋል። ዘመኑ ይርጋ ተጨማሪ አለው። ኢትዮጵያ በክርስትና ሃይማኖት ተከታዮች ዘንድ በድምቀት ከሚከበሩ በዓላት ውስጥ የኢየሱስ ክርስቶስ የልደት በዓል ወይንም ገና አንዱ ነው። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ ስርዓትና ትውፊት በተለየ ሁኔታ ከሚከበርባቸው ስፍራዎች በሰሜን ወሎ ዞን ላሊበላ ከተማም የላሊበላ ውቅር አብያተ ክርስቲያን ቀዳሚው ነው። የበዓሉ አከባበር በክልሉና በአካባቢው ባለፉት ወራቶች ተፈጥሮ በነበረው አለመረጋጋት ምክንያት እንዳይደበዘዝ ሰፊ ስራ ስንሰራ ቆይተናል ያሉት በስልክ ያነጋገርናቸው የላሊበላ ከተማ ነዋሪዎች አሁን ላይ ቅድመ ዝግጅቱ ተጠናቆ እንግዶች በመግባት ላይ መሆናቸውን ተናግረዋል። የበዓሉ ድባብም አሁን የገጠር ህብረተሰብ እየገባ ነው። እግር አጣቢዎች በየመንገዱ ቁጭ ብለው እያጠቡ ነው። አቀባበሉም ደግሞ አሁን ህብረተሰቡ ያለውን በንግዱ ማህበረሰብ ያለውን ዘርፍም እንግዶች ይመጣሉ ብሎ እየተዘጋጀ ነው። በዚህ አግባብ እስካሁን ያለው ድባብ የተሻለ ነገር ነው ያለው። በአብዛኛው በእግራቸው የሚመጡ እንግዶች እየገቡ ያለበት ሁኔታ ነው ያለው። ስለዚህ ህዝቡም ያው እንግዳ ለመቀበል የተለመደውን ዝግጁነት በተለይ ወጣቶች የእግር አጠባ ወይም ደግሞ እጥበተ እግር የሚባለውን የሁል ጊዜ የተለመደውን የበጎ አድራጎት ተግባር በሁሉም ባሉን አራት ቀበሌዎች በሁሉም ቦታ የእግር አጠባው ስነስርዓት ተጀምሮ ወጣቶች የበጎ አድራጎት ስራ እየሰሩ ነው የሚገኙት። በዓሉ ያለምንም የጸጥታ ችግር በሰላም እንዲከበር ከጸጥታ መዋቅሩ ጋር እየሰራን ነው የሚሉት ነዋሪዎቹም እንግዶችን በሰላም ተቀብለውና ተንከባክበው ለመሸኘት ዝግጁ መሆናቸውንም ነግረውናል። በአጠቃላይ በበዓሉ ሁሉም ሰው ስለሚያምንበት በእንግዶቹ ላይ የሚደርስ ነገር አንዳችም ነገር ይኖራል ብሎ ህብረተሰቡ በምንም አያምንም። ይህን እንግዳ ደግሞ የማስተናገድ የሁሉም ማህበረሰብ ልምድ አለው። አሁንም በዚያ ልክ የተዘጋጀ ስለሆነ ምንም ችግር የሚመጣው ነገር የለም የሚል ነው መልእክት የማስተላልፈው። እንግዶቻችን በሰላም መጥተው በሰላም እንዲመለሱ ሙላው ህብረተሰብ ያለውን ትብብር ያደርጋል የሚል አመለካከት ነው ያለኝ። የጸጥታ ሁኔታም እንደተባለው አሁን ያለው ሁኔታ አንጻራዊ ሰላም የሚታይበት ሁኔታ ነው ያለው። ይህን ሚዲያ እየተከታተለ ያለ ማህበረሰብ ደግሞ ያው በየቤቱ ሚዲያውን ስለሚከታተል ያለውን ሁኔታ እያየ ከነበረው ስጋት ወጥቶ በተስፋ ወደ በዓሉ መጥቶ በዓሉን በጋራ እናከብራለን ብለን ነው የምናስበው። እኛም ያው ጥሪያችን እንዲያስተላለፍን ያለ ነው። በተሰራው ሰላም የማስከበር ስራም አሁን ላይ የላሊበላ ከተማም ሰላማዊ እንቅስቃሴ የሚታይባት ናት ያሉት የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ወንድምነው ወዳጀም የገና በዓል ሃይማኖታዊ ስርዓቱን በጠበቀ መንገድ በሰላም እንዲከበር ማህበረሰቡን ያሳተፈ ዝግጅት ተደርጓል ብለዋል። የበዓሉ በድምቀት መከበር በላሊበላ ከተማ ተቀዛቅዞ የቆየውን የቱሪዝም እንቅስቃሴ እንደሚያነቃቃ የተናገሩት ተቀዳሚ ምክትል ከንቲባው አሁን ላይ እንግዶች ወደ ከተማዋ መግባት መጀመራቸውንም ገልጸዋል። ይህን ዓመት የገና በዓል ለማክበር እንደተባለው ቅድመ ዝግጅቶችን ስንሰራ ቆይተናል። ገና የሰላም ምልክት ነው። ገና የነጻነት ምልክት ነው። ከዛ ውጭ ደግሞ ሃይማኖታዊ ትውፊቱን በጠበቀ መልኩ እንዲደረግ የአካባቢ ማህበረሰብ የበኩል ሚና እንዲወጣ፣ በዚህም የመንግስት መዋቅሩ ደግሞ ፋሲሊቴት የማድረግ የዚህ ተግባሩን እንዲሳለጥ ከማድረግ አንጻር የበኩል ሚና እየተወጣን ቆይተናል። ወደ ቦታ የሚመጡ እንግዶች በሰላም ተሰብስበው የሚገቡበት የሚመች ሁኔታ ተፈጥሯል። ከተማችን አንጻራዊ ሰላም ከመሆኑም በተጨማሪ እንግዶችም እየገቡ ይገኛሉ። በእርግጠኝነት ወደ ቦታ ቢመጡ ሁሉም ሰው በሰላም ደርሶ በሰላም ይመለሳል ብለን እናምናለን። የገና በዓል ያለምንም የጸጥታ ስጋት እንዲከበር ከክልሉ መንግስት ጋር በመሆን አስፈላጊውን ቅድመ ዝግጅት አድርገናል ያሉት ደግሞም የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር ናቸው። ከጸጥታ ስራው ጎን ለጎን በከተማዋ ያሉ ሁሉም አገልግሎት ሰጪ ተቋማት የተሟላ አገልግሎት እንዲኖራቸው ዝግጁ ሆነዋልም ነው ያሉት። የገና በዓልን ላሊበላ ከተማ ላይ ለማክበር ዝግጅት እያደረግን እንገኛለን። ይህም በዓል በዘንድሮ ዓመትም በጸጥታ ችግሩ ምክንያት እንዳይደናቀፍ ቀድመን ስራ እየሰራን የቆየንበት ሁኔታ ነው ያለው። ለበዓሉ አስፈላጊ የሆኑ የቅድመ ዝግጅት ስራዎችን ጥያቄ በማቅረብ የኢንተርኔት አክሰስ በትልልቅ የእንግዳ መቀበያ ሆቴሎች እንዲከፈትላቸው በቀረበው ጥያቄ መሰረት ምላሽ ያገኘንበት ሁኔታ ነው ያለው። ሌላው ከኢትዮጵያ አየር መንገድ ጋር በመነጋገር ከጎንደር፣ ከባህር ዳር፣ ከአዲስ አበባ የበረራ ጊዜውን ተደጋጋሚ እንዲሆን ለማድረግ ፍቃድ ተገኝቶ እሱም ከጎንደር ትናንትና የተጀመረበት ሁኔታ ነው ያለው እና እንደዚሁም ደግሞ ከአሜኮ ጋር በመነጋገር በስፋት የአየር ሽፋን እንዲያገኝ በማህበራዊ ሚዲያውም በማስ ሚዲያውም የአየር ሽፋን እንዲያገኝና በዓሉ በሰላማዊ መንገድ ለመጠናቀቅ ዝግጅት እየተደረገ እንደሆነም ጭምር ሰፊ የህዝብ ግንኙነት ስራ እየተሰራ የተገኘበት ሁኔታ ነው ያለው። በዚህ በጤና ቢሮ በኩልም በውሃ ቢሮ በኩል በመንገድ ቢሮ በኩል አስፈላጊ የሆኑ ድጋፎች
የመጡ ናቸው ያሉት ወደ ከተማው። በዓሉ ከወትሮ ባልተናነሰ መንገድ በልዩ ድምቀት እንዲከበር፣ የበዓሉ አክባሪ እንግዳም ደህንነቱ የተጠበቀ እንዲሆን ሰፊ ስራ መሰራቱን የተናገሩት ዋና አስተዳዳሪው ኢትዮጵያውያንና ከውጭ የሚመጡ ሁሉ ገናን በላሊበላ እንዲያከብሩም ጥሪ አስተላልፈዋል። ይህ በዓል ለማክበር በውስጥም በውጭም ሀገር የሚገኙ ዜጎች ላሊበላ ከተማ ፍጹም ሰላም እንደሆነና በጉዞም ይሁን በቆይታ ጊዜያቸውም ይሁን የሚገጥም ምንም አይነት የጸጥታ ስጋት እንደሌለ በመረዳት በዓሉን አብረን ለማክበር በሰላም እንድትመጡልን የሚል ጥሪዬንም ጭምር ለማቅረብ እወዳለሁ። የኢየሱስ ክርስቶስ የልደት በዓል ወይንም ገናም ከአራት ዓመት አንድ ጊዜ ታህሳስ 28 መከበሩን ተከትሎም የፊታችን እሁድ በዓሉ በሁሉም የክርስትና ሃይማኖት ተከታዮች ዘንድ በድምቀት ይከበራል።